አዲሱን አመት ስናከብር ሁሉም ኢትዮጵያዊ ፍቅርና ይቅርታ ሊጎናጸፍ ይገባል ሲሉ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። አቡነ ማትያስ አዲሱን አመት ምክንያት በማድረግ የመልካም ምኞት መልእክት አስተላልፈዋል። ሰጠኝ እንግዳው ከአዲስ አበባ ተጨማሪ ዘገባ አለው። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት አዲሱን አመት ምክንያት በማድረግ የመልካም ምኞት መግለጫቸውን አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት፣ ምድራችንን በልምላሜ በአበባ በእሸት በአጠቃላይ በፍጹም በረከት እያደሰ ዘመንን በዘመን እየተካ ጸጋውን ያበዛልን እግዚአብሔር አምላካችን እንኳን ከ2010 ዓመተ ምህረት ዘመነ ማርቆስ ወደ 2011 ዓመተ ምህረት ዘመነ ሉቃስ በሰላም አደረሳችሁ። በየአመቱ መስከረም ወር ላይ የሚከበረው የአመት ዙር ወይም ርዕሰ አውደ ዓመት የተፈጥሮና የሰው ልጅ ምስጢራትን ያዘለም ሃይማኖታዊ መሰረት ያለው ነው ብለዋል አባ ማትያስ። በፀሐይ አቆጣጠር መስከረም አንድ ቀን በየአመቱ የምናከብረው የርዕሰ አውደ ዓመት ወይም የአመት ዙር መነሻ ራስ በዓል በውስጡ የተፈጥሮ የብሉይና የሐዲስ ኪዳናት ምስጢርን አምቆ የያዘ ነው። ከጥንተ ተፈጥሮ አንጻር ሲታይ በኢትዮጵያ ዘመን መለወጫ የቀደሙ አበው እነ አዳም እነ ኖህ ከዚያም ጥንታውያን የምስራቅ አገሮች በተለይም ከለዳውያን፣ ግብፃውያንና አይሁዳውያን ጭምር ይከተሉት የነበረው ነው። የኢትዮጵያ ርዕሰ አውደ ዓመት በጨረቃ አቆጣጠር ከመሆኑ በቀር ዛሬ ድረስ በእስራኤላውያን ተጠብቆ የሚኖር ከሁሉም የዘመን መለወጫ ይልቅ የእድሜ ባለጸጋ የሆነ ርዕሰ አውደ ዓመት መሆኑ ለጥንታዊነቱ በቂ ማስረጃ ነው። አዲሱን ዓመት ስንቀበል መላ ኢትዮጵያውያን በአንድነታችን ጸንተን ፍቅርና ይቅር ባይነትን ተጎናጽፈን መሆን አለበት ብለዋል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ አባ ማትያስ። አሁንም ከሁሉ በላይ ለኢትዮጵያ አንድነት የሚበጀው እግዚአብሔርንና ሕዝቡን ማዕከል አድርጎ መስራት ነው። እግዚአብሔርን ስናደምጥ ይቅርታ እንጂ መለያየት የለም። መጠራጠርና አለመተማመን ቦታ አይኖራቸውም። በአሁኑ ጊዜ በሀገራችን እየተካሄደ ያለው ለውጥ እንደ ካሁን ቀደምቶቹ ፈተና እንዳይገጥመው አሁን ሁሉም ኢትዮጵያዊ ለፍቅርና ለይቅርታ ሰፊውን ቦታ ይስጥ። አዲሱ ዘመን የተባረከና የተቀደሰ የሰላም፣ የፍቅር፣ የአንድነት ዘመን ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።